አስደንጋጩ የፑቲን አዋጅም ሩሲያን አልቻሏትም። አሳዛኙ ቪዲዮም ሞት ይለመዳል፣ ቁጥርም ይሆናል። ግን እኮ የዚያ ሰው የሟች ህይወት አንድ ናትም። ለእርሱ ሞት አልተለመደም፣ ነገር ግን ለሰሚው ሞት ተለምዷል። ቁጥር ብቻ ሆኗል። ሩሲያ ስንት ጨረሰች፣ ዩክሬን ስንት ገደለች ሆኗል። በየሰዓቱ ምናልባትም በየደቂቃው ጦርነቱ ሰው ይሞትበታል። ግንባታዎች ይፈርሱበታል። የጦር መሳሪያዎች ይማገዱበታል። መኪናዎች እንደ ርችት ይፈነዱበታል። የሩሲያ ዩክሬን ጦርነት ዛሬም እንዳለፉት ቀናት ነፍስ ውጪ ነፍስ ግቢ ውጊያ ላይ ነው። እረፍት የለውም፣ አያባራም። የወታደሮች ትንቅንቅ፣ የጀቶች ጩኸት፣ የሚሳይሎች ጆሮ የሚሰነጥቅ ዘግናኝ ድምፅ ለደቂቃ አያባራም። ማታም ቀንም ውጊያው አስከፊ ሆኖ ቀጥሏል። ከግንባር የሚወጡ ዘግናኝ ምስሎች ዓለምን እያነጋገሩ ነው። ስለ ጦርነቱ የተሰሙ አዳዲስ መረጃዎችን እንነግራችኋለን። ፑቲን ወታደራዊ ግዳጅ ሊያውጁ እንደሚችሉ ተናግረዋል። ትላንት ፑቲን ረዘም ያሉ ንግግሮችን አድርገዋል፣ ወደ እናንተ እናደርሰዋለን። ዘለንስኪ የምዕራባውያን መሳሪያዎች አልጠቀሙኝም ስለማለታቸውም ዝርዝር መረጃ አለን። ነውጠኛው ዲሚትሪ ሜድቬዴቭም መልእክት አስተላልፈዋል። የሩሲያ ጦር ከፍተኛ ተዋጊዎችን እያስገባ ስለመሆኑ ሉካንኮ ሁሉም ነገር ይፈጸማል በሚል ምዕራባውያኑን ስለማስደንገጣቸውም ዝርዝር መረጃ አለን። ከዚህ በተጨማሪ ሞሳድ ቱርክ ውስጥ ጉድ ሆኗል። እስራኤል ተዋርዳለች ተብሏል። አስገራሚውን የእስራኤልና የቱርክ ደህንነቶች ትንቅንቅንም እነግራችኋለን። እስከ መጨረሻው ድረስ አብራችሁን ቆዩም። ሩሲያ ፔርቮማስክ የተባለችውን ከተማ ማግዳለችም። 42 ሰው እጅና እግሩን አጥቷል። ከተማዋ የምትገኘው በሰሜን ምስራቅ ዩክሬን በኬርሰን ክልል ነው። ሩሲያ በዚሁ ክልል ደቡባዊ ክፍል በፈጸመችው የአየር ድብደባም 2 ሰዎች ተገድለዋል። ምን ያክል እንደተጎዳ የመዘገቡ የለም። ዩክሬን በበኩሏ ባለፉት 24 ሰዓታት በዶኔትስክ አቅጣጫ 10 ጊዜ ጥቃት ሰንዝረው ይፋታቸው በከንቱ ቀርቷል። 10 ጊዜ የመጣው የዩክሬን ተዋጊ አልቆ ተመልሷል። ዘግናኝ ተንቀሳቃሽ ምስሎችም ከዚሁ የውጊያ ግንባር አካባቢ ተገኝተዋል። አንድ የዩክሬን ተዋጊ በግንባሩ ላይ የለጠፈው ምስል መቅረጫ ሁሉንም ሲያሳይ ነበርም። ከጓደኞቹ ጋር በጫካው ውስጥ እየተሽሎኮሎኩ ሲራመዱ ከፊት የነበረው ጓደኛው በግዙፍ ፍንዳታ በትንትኑ ሲወጣ ምስሉ አሳይቷል። ሲቀርጽ የነበረው ወታደርም ተመቶ ሲወድቅና የሩሲያ ወታደሮች ሲከቡት ያሳያል። ወታደሩ አለቅን አለቅን ድረሱልን የሚል ጥሪ ሲያቀርብም ይሰማል። የሩሲያ ወታደሮች ሲከቡት ቀረጻው ይፈጸማል። በዚህ ግንባር ከሰማይ ላይ ሆኖ ሲዋጋ የነበረ አንድ አደገኛ የዩክሬን ሄሊኮፕተርም ቅንድቡን ተመቶ ሲከሰከስ ታይቷል። 10 ጊዜ ሰብሮ ለመግባት የሞከረው የዩክሬን ጦርም በዚህ መልኩ ከሽፎ ቀርቷል። ዩክሬን ሞስኮ ላይ በድጋሚ የድሮን ጥቃት ፈጽማለችም። የአየር መንገዱን ጉዞም አስተጓጉላለችም። ጥቃቱ ሩሲያን ከማበሳጨት ውጪ ይኖ የሚባል ውጤት ለዩክሬን አላስገኘም። አብዛኞቹ ድሮኖችም ወደ ከተማዋ ሕንፃዎች ከመፈጥፈጣቸው በፊት በሩሲያ የአየር መከላከያዎች አየር ላይ ሲለቀሙ ታይተዋል። ደርሶ የፈነዱት የተወሰኑት ብቻ ናቸው። የቀድሞ የሩሲያ ፕሬዝዳንት ነውጠኛው ዲሚትሪ ሜድቬዴቭ ሩሲያ በጦሯ ውስጥ አዳዲስ 185,000 ተዋጊዎች እንደቀላቀለች አስታውቀዋል። ከነዚህ ውስጥ 10,000 የሚሆኑት ከዋግነር ቡድን ከርተው ወደ ሩሲያ መከላከያ የገቡ ናቸው ተብሏል። ሩሲያ ወታደራዊ ግዳጅ ልታውጅ እንደምትችል ፑቲን አስታውቀዋል። እናም ሩሲያውያን ዝግጁ እንዲሆኑ መልእክት አስተላልፈዋል። ፑቲን ወታደራዊ ግዳጅ ዘመን እየቀረበ ነው ሲሉም አስጠንቅቀዋል። የኔቶ ሰዎች ምዕራባውያን ሀገራችንን አደጋ ላይ ሊጥሏት ይችላሉና ሁሉም ሩሲያዊ ለሀገሩ ለመፋለም ዝግጁ እንዲሆን ሲሉም ፕሬዚዳንት ቭላድሚር ፑቲን ተናግረዋል። በሌላ በኩል የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ ምዕራባውያንን ወየውላችሁ ብለዋል። በሩሲያና አጋሮቿ ላይ የሚጥሉትን ማዕቀብ በልክ እንዲያደርጉም አሳስበዋል። ሉካሼንኮ ይህንን የምመክራችሁ ለራሳችሁ ነው ብለዋል። ሩሲያና አጋሮቿ ላይ የሚጣለው ማዕቀብ የሚቀጥል ከሆነ በእርግጠኝነት ነው የምነግራችሁ ሶስተኛው የዓለም ጦርነት ይቀሰቀሳል ብለዋል። ይህ ጦርነት የኒውክለር ነው። የኒውክለር ጦርነት ደግሞ የሁሉም ነገር መጨረሻ ነው። እናማስቡበት ሲሉ ጠንከር ያለ ዛቻቸውን ልከዋል። ሉካሼንኮ በቅርቡ ከሩሲያ የኒውክለር መሳሪያ መታጠቃቸው ይታወቃል። እንዳላፈነዳው ፈጣሪ ጠብቀኝ ሲሉ መናገራቸውም የሚታወስ ነው። ሉካሼንኮ ይህንን ማስጠንቀቂያ የሰጡት ምዕራባውያኑ
ዩክሬንን ለብቻዋ እንዲተዋት ነው የሚያዋጣው እርሱ ነው ነው ያሉትም መሳሪያ መጫናችሁን አቁሙ ምክንያቱም ለሩሲያ የጫና ሀገር ማንንም የለምና ማቀባችሁን ማንሱ ምክንያቱም ሩሲያ በማንንም ላይ ማቀባል ጫነችምና ብሏል ሉካሼንኮ ማቀባችሁን አንሱ ይበሉ እንጂ ፑቲን ግን ማቀቡ ሩሲያን አጠናክራት እንጂ አላዳከማትም ብሏል ፑቲን ይነን ያሉት የሻንጋይ ትብብር ጉባኤን በዞን በተካፈሉበት ወቅት ነው ፑቲን ሩሲያ ሁሉንም የምራውያኑን ማቀብና ጫና እንደዚሁም ጸባጫሪነት በመመከት ታይቶ የማይታወቅ እድገት ያስመዘግበሽ ነው ብሏል ሩሲያ ያግራቱን ማቀብ ለማለፍ ከተጠቀመችባቸው ዘዴዎች መካከል እንደ ቻይና ካሉ ግዙፍ ኢኮኖሚ ከገነቡ አግራስ ጋር ከዶላር ውጪ መገበያየት መጀመሩ አንዱን ተነግሯል ሞስኮና ቤጂንግ 80% የንግድ ልውውጣቸውን ሩብልና ዩዋን ማድረጋቸውን በመጥቀስም የሻንጋይ ትብብር ድርጅት አባል አግራትም ይህንን አካሄድ እንዲከተሉ ብሏል እናም ፑቲን ምራውያኑ ያሰቡት አልተሳካም ብሏል ቢሆንም ግን ማዕቀባቸውን እንቃወማለን የጦር መሳሪያ መላካቸውን እስከሚሰሙን ድረስ እንዲያቆሙን ጠይቃለን ብሏል በነገራችን ላይ ዩክሬን ምራውያን የሚሰጧት መሳሪያ እንዳልጠቀማት እየተናገረች ነው በተለይ ፈረንሳይ የሰጠቻትን መሳሪያዎች አንቋሻቸዋለችም ዩክሬን እንዲህ ያለችው ከፈረንሳይ የተሰጡኝ ታንኮች እንደ ገጠር ሎንችና ጭቃ ሲያገኙ ቀጥላሉ አይንቀሳቀሱም ጽዩፍ ናቸው ብላለች ፈረንሳይ ባጎረስኩ ጄን ተነከስኩ ማለት ወይቀርም ዩክሬን እነዚህ ፈረንሳይ ታንኮች ሩሲያ ተኩሳት ስታቸውም ስትል ስማቸውን አጥፍታለች በርግጥ ብዙ የተወራላቸው የጀርመን ሊዮፓርዶችንም ሩሲያ ተኩሳል ሳተቻቸውም ጨርሳቸዋለች አሁን ዩክሬን ወታደሮቼን ጭምር ያስጨረሰብኝ ነው ያለችው የፈረንሳይው ታንክ ኤምኤክስ ይባላል ኤምኤክስ 10 የተሰኘው የጦር ታንክ በቅርብ ርቀት ያለን የጠላት ተቀጣጣይ ነገሮችን ለመምታት ጥሩ ቢሆንም በሩሲያ ታንኮች በቀላሉ እየተመታባቸውና የታንኩ አሽከርካሪዎች እየተገደሉባቸው መሆኑን የዩክሬን ጦር አዛዦች ተናግረዋል ከዚህ በተጨማሪም የታንክ በፍጥነት ተንቀሳቅሶ ጥቃት እንዳይፈጽም በጭቃና በሌሎች ምክንያቶች ከጥቅም ውጪ እየሆነ ነው ተብሏል ስለ ቱርክና የእስራኤል ሞሳድ ጉድን ወሰዳቸው ከሰሞኑ ሞሳድ ኢራን ውስጥ ገብቶ የእስራኤል ጠላት ነው ያለውን ግለሰብ ገድሎ ዓለምን ጉድ ማስባሉ ይታወቃል የሞሳድ አሁንም አላረፈም የዓለማችን አደገኛው ደህንነት የሆነው የእስራኤል ሞሳድ ቱርክ ላይ ግን ሳይሳካለት ቀርቶ ተጋልጧል የቱርኩ የስለላ ተቋም ኤምአይቲ ወራትን ከፈጀ ክትትልና ስለላ በኋላ የሞሳድ የስለላ ሴልን የደረሰበት ሲሆን ሰላዮቹንም በቁጥጥር ስር አውሏል በቁጥጥር ስር ያሉት የእስራኤል ሰላዮች 56 የሚደርሱ ሲሆኑ በሚስጥራዊ መረብ ተሳስረው በሐሰተኛ ማንነት ተደብቀው ሲሰልሉ ነበር ተብሏል ግን ያላወቁት ነገር ቢኖር ከጀርባቸው በቱርክ የስለላ ተቋም እየተሰለሉ መሆኑን ነበር እነዚህ የሞሳድ ሰላዮች በቱርክና ከቱርክ ውጪ በመሰማራት የእስራኤል ኢላማ የሆኑ ሰዎችን ስልኮች ይጠልፋሉ በጂፒኤስ ይከታተላሉ በድብቅ ምስሎችን በማንሳት ይከታተላሉ ድረገጾችንና የተለያዩ የመገናኛ መጠቀሚያዎችን በመጥለፍ በጣም ጥብቅ ፓስወርድ ባላቸው መረጃ መሰብሰቢያቸው ውስጥ ያሰራጫሉ ከዚያም ያሉበትን ቦታ በቴክኖሎጂ ተጠቅመው ለእስራኤል ይሰጣሉ የሞሳድ ሰላዮቹ በተለያዩ ቋንቋዎች የሚጠቀሙ ሲሆን ዋናነት አረብኛ ቋንቋን ይጠቀማሉ የሚጠቀሟቸው ስልኮች ለአንድ ጊዜ ብቻ አገልግሎ የሚወገዱ አይነት ሲሆኑ የስልክ ልውውጣቸውም ፌክ ማንነት ባላቸው በስፔን እንግሊዝ ጀርመን ስዊድን ማሌዥያ ኢንዶኔዥያና ቤልጂየም በሚኖሩ ሰዎች ይከናወናል የቱርኩ የደህንነት ተቋም ከዚህም በተጨማሪ ሞሳድ የሚጠቀምባቸውን ድረገጾች እየደረሰበት ሲሆን ሰዎች እነዚህን ድረገጾች በጎበኙ ቅጽበት መረጃቸው ወደ ሞሳድ በቀጥታ ያልፋል ሞሳድ በዋናነት የአረብ ዝርያ ያላቸውና የሙስሊም ስም የያዙ ሰላዮችን የሚጠቀም ሲሆን እነዚህ ሰላዮች በኢስታንቡልና በተለያዩ አገራት ተበትነው ለእስራኤል መረጃ ያቀብላሉ ድጉ ስብስብ ሆነው በዚህ ስለላ ለድሮን ጥቃቶችና ለአየር ኢላማዎች የሚሆኑ ቦታዎችን አንጥረው ይሰጣሉ በዚህም ተጠቅማ እስራኤል በሶሪያና የተለያዩ አገራት ጥቃት ፈጽማለች እስራኤል የቱርኩን የስለላ ተቋም ለመሰለል ተደጋጋሚ ሙከራ ያደረገች ቢሆንም ቱርክ ግን በወሰደችው ያጸፋ ስለላ የሞሳድ ሰላዮች ሴልን ማግኘት ችላለች ዋና የትዕዛዝ ማዕከላቸው ቴል አቪቭ መሆኑን ደርሳበት በርካታ ሰላዮችንም በቁጥጥር ስር ማስገባት ችላለች የሰላዮቹን ማንነት በምስል አስደግፋ ለዓለም አስተታችኋለች ለሞሳድ ሁሌ አይሳካም ብለናል አበቃን መልካም ጊዜን ተመኘን